የለማ መገርሳን ያህል የኢትዮጵያ ባለውለታ የለም ሲል አክቲቪስት ጃዋር መሐመድ ገለጸ። አክቲቪስት ጃዋር መሐመድ አሁን በኦቦ ለማ ላይ የሚደረገው ዘመቻ ማንኛውም ሰው ኦሮሞ ከሆነና ለመርህና ለህዝብ የቆመ ከሆነ ሰዎች ይጠሉታል ሲል አወዛጋቢ ምላሽ ሰጥቷል። የጠቅላይ ሚኒስትር አብይ አህመድን እናት ህልም እውን እንዲሆን ያደረጉትና አብይን የመረጡት ኦቦ ለማ መገርሳና አባዱላ ገመዳ እንጂ የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ አይደለም ሲል አክቲቪስት ጃዋር መሐመድ ገልጿል። ባለፉት የፖለቲካ ዘመናት የለማ መገርሳን ያህል የኢትዮጵያ ባለውለታ የለም ህዝቡ የሚያውቀውና የማያውቀው ትዕግስትና ቁርጠኝነት ያለው ሀቀኛ ሰው ነው ሲል ለአዲስ ማለዳ አክቲቪስት ጃዋር መሐመድ ገልጿል። ለኦሮሞ ህዝብ መብትና እኩልነት የምትቆም ከሆነ ኃይሌ ፊዳን እንደጠሉት፣ ታደሰ ብሩን እንደሰቀሉት፣ ሌንጮለታን እንዳብጠለጠሉት ያብጠለጥሉሃል። ለማም ለማ ስለሆነ ወይ ጃዋር ስለሆነ ወይም ገመዳ ስለሆነ አይደለም ብሏል። ለማን በክብር እላይ ሰቅለው ይዘውት የነበሩ ሰዎች ለመርህ ስለቆሙ ብቻ ዛሬ የሚደረግበትን ዘመቻ ሳይ ለዚህ ትውልድ ምን አይነት አዲስ ትምህርት መጣ ነው ያልኩት ሲል አክቲቪስት ጃዋር መሐመድ ተናግሯል። ለማ የትግል አጋሩ የሆነውን አብይን ብልጽግና ፓርቲን መመስረቱን ጠብቆ ነው እንጂ የተቃወመው። ቀድሞ ቢናገር ኖሮ ብልጽግና የሚባል ነገር አይኖርም ነበር፣ ሊያቆመው ይችል ነበር ሲል የገለጸው አክቲቪስት ጃዋር ብልጽግና ፓርቲ የሚባለው ካለቀ በኋላ ነው ለማ አቋሙን ግልጽ ያደረገው። የወንድሙንና የትግል አጋሩን ፍላጎት ጠብቆ የራሱን ሞራልና ህሊና ጠብቆ ነው ያደረገው ሲል አክቲቪስት ጃዋር መሐመድ ተናግሯል። እንዲህ አይነት ሁኔታ የለማን አይነት የሀገር ባለውለታን ምንም አያደርገውም፣ ይልቁንም ያጠነክረዋል። ወደፊት ከፍተኛ ድርሻ ይዞ እንደሚቀጥል ጥርጥር የለኝም። ለማ አሁን ባለው ፖለቲካ ትልቅ ክብር ያለውና በህይወት እያለ ሀውልት ሊቆምለት የሚገባ ሰው ነው ሲል አክቲቪስት ጃዋር መሐመድ ተናግሯል። ስለ ብልጽግና ፓርቲም የተጠየቀው አክቲቪስት ጃዋር እነ አብይ የመሰረቱት ብልጽግና ፓርቲ በእኔ አትያይም ቢሆን በእርግጠኝነት አይዘልቅም፣ ምክንያቱም አንድም የጋራ ስምምነት ሳይደረግ ወደ ውህደት ሲገባ ጥያቄዎቹን ሁሉ ይዞ ስለሚገባ መቋቋም አይችልም። በአማራና በኦሮሞ መካከል ያለውን ሁኔታ እንኳን በምን መልኩ ይዘውት እንደሚቀጥሉ ያሳስባል ሲል አክቲቪስት ጃዋር መሐመድ ተናግሯል። ሌላው በሽግግር ላይ ያለ ነው የሚለው አክቲቪስት ጃዋር ሀገሪቱ በመፍረክረክ ላይ ባለችበት ሁኔታ የሚያስፈልገው ሰላማዊ ሽግግር ማምጣት እንጂ አዲስ ክርክር መጨመር አያስፈልግም ሲልም ጠቁሟል። ብልጽግና ፓርቲ የኦሮሞን ጥያቄ ሳይመልስ የኦሮሞ ግለሰቦችን የበላይነት ሊያመጣ ይችላል። ኢህአዴግ በአንድ ፓርቲ በህወሓት የበላይነት የተያዘ ነበር። ብልጽግና ደግሞ በአብይ የበላይነት የሚያዝ ፓርቲ ነው። ስለዚህ በአንድ ግለሰብ የተያዘ ፓርቲ ስለሆነ አልቀበለውም ብሏል። እነ አብይ አብዮታዊ ዲሞክራሲን በጣም የተማከለ ስልጣን ይዞ ስለነበር ነው የሚተቹት። የብልጽግና ፓርቲ አሰራር ግን የበለጠ ስልጣንን ማዕከላዊ ያደርጋል ብሏል። አሁን ላይ ህዝቡ ካስተዋለው የክልል ሰዎች ከማዕከል ነው የሚሾሙት፣ አፋርን፣ ሶማሌን ወክለው የሚመጡት የውክልና ስልጣን የሌላቸው ናቸው በማለት አክቲቪስቱ የብልጽግና ፓርቲን መመስረት ተችቷል። ብልጽግና ፓርቲ መመስረቱ የፈጠረብን ፍራቻ የኦሮሞን ጥያቄ አይመልስም፣ ያድበሰብሳል፣ እንዲሁም በእኛ ስም ሌላውን ይጨፈልቃል የሚል ነው ብሏል አክቲቪስት ጃዋር መሐመድ ከአዲስ ማለዳ ጋር ባደረገው ቆይታ። በአዲስ አበባና በተለያዩ የኢትዮጵያ ከተሞች የስልክ ስክሪን ማጠንከሪያ ተብሎ አገልግሎት ላይ እየዋለ ያለው ፈሳሽ እውቅና የለውም ሲል የኢትዮጵያ ጨረራ መከላከያ ባለስልጣን አስታወቀ። የሞባይል ስልክ ስክሪን ማጠንከሪያ ተብሎ በየጎዳናው ላይ ጥቅም ላይ እየዋለ ያለው ፈሳሽ መፈተሽ አለበት ሲል ነው የኢትዮጵያ ጨረራ መከላከያ ባለስልጣን የተናገረው። ፈሳሹ እስካሁን በባለስልጣን መስሪያ ቤቱ ስላልተፈተሸ እውቅና የለውም ሲልም ተናግሯል። የፍተሻው አስፈላጊነትንም በተመለከተ በስልክ ገጽ ላይ የሚቀባው ፈሳሽ ጨረራለው የለውም የሚለውንና መጠኑ መታወቅ እንዳለበት ያስታወቀው የጨረራ መከላከያ ባለስልጣን ጥቅም ላይ ሲውል የሚያስከትለውም ጉዳት ካለ አስቀድሞ ጥንቃቄ መደረግም ስላለበት በፍተሻ መረጋገጥ አለበት ብሏል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።